ጀርመን ውስጥ ያለውን ትንሽ ላሳያችሁ። እዚህ ዋና ቦታው ነው። በጣም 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 ደስ ይላል። በጀልባ ኪል የምትባል ቦታ ከኖርዌይ ወደ ኪል የምትባል የሁለት ቀን ጉዞ አድርጋችሁ ጀርመን ዋና ቦታ ያለውን ፊልም ማድረጋችም እና መውጣት አለብሽ ተብዬ እየወጣው ነው። ኤኒዌይ እስኪ ልጆች የሚጫወቱበት ቦታ ልውሰዳችሁ። ይሄ ይመስላል። ዋው! ወደ 5 ክሮና ወደ 2 ኤሮ ከፍላችሁ ነው የምትጫወቱበት። እዚህ እንግዲህ አስቡ፣ በሁለት ኢሮ አሰራራቸው። እስኪ ቀስ እያረኩ ላሳያችሁ። መቼም የትልቀቱ መጠን መቼም ቃላት አይገልጸውም። በጣም በቃ በእውነት እንባ የመጣ ነጮች ተመራምረው አውጥተው አውርደው እዚህ ጋ እያችሁ እዚህ ደርሰዋል። እኛ ወደ ኋላ እየተራመድን ከ400 ዓመት በፊት የነበራቸውን ከመቶ ዓመት በፊት የነበራቸውን የጦርነት አካሄድ እኛን ጀምረነዋል። እግዚአብሔር ይወቀው። ብልጦች ብንሆን እንማር ነበር ከነሱ ማለት ነው፣ ጦርነት ምንም እንደማይጠቅም። ጉድ ሞርገን ሃይ ሃይ። ኦ ሶ ቱም ያ ኦ ማይ ጋድ፣ አያችሁት? ወይኔ ሳንሳር ወይ ውስጥ ገባ ልበል እስኪ ላይ ሁኜ 15 ደረጃ አለው። አሁን ወደ 13ኛው እየሄድኩ ነው። ቅድም 12 ላይ ነው የነበርኩት። 12 ዋና ቦታው ነው። እስኪ ሀይ 13ኛው ደግሞ ውጪ ዋው ውጭ ተቀምጦ ሪላክስ ማድረግ ይችላል። በሩ ራሱ ይከፍታል። እስኪ እዚህ ጋር ሁኜ ላሳያችሁ። በኢየሱስ ስም እኔ በራሴ ነው የተናደድኩት። ታውቃላችሁ ይህን ያህል አመት ከልጅነቴ ጀምሮ 20 አመቴ እዚህ ሀገር ከመጣ በኋላ አንድ ቀን እንኳን እንደዚህ ሽርሽር ጉዞ አስቤ አላውቅም። ሰጫፍ ላይ ሁኜ ላሳያችሁ ዘሆል ሁሉንም ጀልባ እንትን ካለልኝ ማለት ነው። ኦ ማይ ጋድ ንፋስ ግን አለ። አይ ሆፕ ዩ ካን ሂር ኢት። በደንብ እንደሚሰማችሁ ተስፋ አድርጋለሁ። እስኪ ወይኔ ደስ ሲል ው ማይ ጋድ። እንግዲህ ከ20 አመት በኋላ ነው ይሄን ያየሁት። ጉዞ የሚመስለኝ ኢትዮጵያ መሄድ ብቻ። ቫኬሽን ሲባል ብዙዎቻችን እንደምናስበው ኢትዮጵያ ብቻ ነው። ግን ላይፍ አንዳንድ እዚህ አካባቢያችን ምንትንም ቦታ ማየቱ በጣም የሚገርማችሁ ደግሞ በዚህ
ለምሳሌ ከኖርዌይ ወይም ከኦስሎ ወደዚህ ከተማ ለመምጣት እኔና ጓደኛዬ ሼር አድርገን 2300 ክሮና ነው which is ወደ 10000 ነው ለሁለት ሙሉ ቀን ለአራት ሰው አዛ ውስጥ ይዘን ነው። እንግዲህ ይህን ይመስላል። በጣም ቀላልና በጣም ቺፕ የሆነ ነገር ነው። እንግዲህ ይህን ያህል አመት ሲያመልጠን የነበረው ማለት ነው። እና ይህ ቪዲዮን እንድሰራም ካደረገኝ አንዱ ብዙዎቻችን የማናውቀው በጣም በተለይ ደግሞ ያው ልጆቻችን ይህን ሊማሩ ይገባል፣ ሊያዩ ይገባል። እንደዚህ ድንኳን ቫኬሽን ሲኖር እየሄዱ መኖር መለማመድ አለባቸው። ምክንያቱም ብዙውን ጊዜ እዚህ ሀገር ነው የሚኖሩት። ያን ነገር በልጅነታቸው ካልተለማመዱ ሊከብዳቸው ይችላል። የሰው ልጅ ደግሞ በዚህ ዊንተር በጣም መጥፎ ሁኔታ ብቸኝነት እየተሰማው 8 እና 9 ወር በጨለማ እየኖረ 2 ወሯን 3 ወሯን ካልተዝናና በጣም ከባድ ነው ብዙዎቻችን እንደሚያጋጥመን ሁሉ ለዛ ነው። እና እኔ በጣም የሚገርማችሁ በጣም ውድ ነበር የሚመስለኝ። እና ለካ በዚህ ነገር ደግሞ ልንገራችሁ። ምናልባት ታውቃላችኋል ታውቁም አላውቅም። አሁን እዚህ ጋር እንዳለን ጀልባው ላይ ሳንወርድ እኔና ጓደኛዬ እኔ 1000 ብር እሱ 1000 ዶላር ከፍለን በአንዴ ወይም ሁለት ጊዜ ከከፈል የነፃ የትኬት ይሰጠና ማለት ነው። ዊች ሚንስ ለሚመጣው ስንመለስ ነፃ ነው ማለት ነው። 2300 ክሮነን መክፈል አያስፈልገንም። እኔ ወይ ከልጆች ጋር መለስበታለሁ ወይ ለጓደኞች መጥቶ ማያውቁት እኔ ግግም ብሎ ኖሮ ብቻ ናት ህይወት ብለው የሚኖሯሉ እነሱን ጋብዝበታለሁ ማለት ነው። በጣም ደስ ይላል በእውነት። ያ ሁሌ እንደምለው በእውነት እግዚአብሔር አይለም እኔ ነው ብላችሁ ቅድም ራሱ ልክዝ ብዬ ከነጭ ጓደኛዬ ጋር ስና ስታይኝ እምባዬ መጥቶ ለምን የማያቸው ቪዲዮዎች የሚሆነው ሁኔታ በተለይ አማራው ላይ እየደረሰ ያለው ግፍ ሞልቶ እየተደፋ ስለሆነ ይህን በፌስቡክ ራሱ ምንድን ነው የእግዚአብሔር መኖር እስከምጠራጠር ድረስ ግፉ እየበዛ ላለው እና አገሬንም ሆነ ያለውን ሁኔታ ረስቼ አላቅም ረሳም አልችልም። ፐርሰናልቲም አይደለሁም። በጣም በጣም አገር ወዳድ ከሚሉ ሞራል ያላቸው ሰው ብዬ ራሴን መድበዋለሁ። አማራነት አያሳፍረኝም። አማራ አይሙት አይገደል ማለት ኢትዮጵያዊነትን መካድ አይደለም። ብዙዎቻችሁ እንደሚሰማችሁ በጣም ሮንግ ነው። ብሔርን ያተኮረ ጥቃት እስከዛሬ ተካሂዶ አማራ ግን ኢትዮጵያ እያለ ነው ሲሸነፍ የነበረው። የውሸት የማስመሰልን ሱሳችን ነች ኢትዮጵያ ወደፊት ትምጣ ማንም አይነካም እየተባለ አማራው አፉን እየከፈተ እየተታለለ ኑሯል። ስለዚህ ኢትዮጵያዊነት ማንም አይወስድበትም። ግን ነቅቶ ደግሞ አማራን በብሔሩ እንዳይገደል እንዳይታረድ የማድረግ ግዴታ አለበት ባይ ነኝ። በልዩ ኃይልም ሆነ በፋኖ ዋቴቨር ኮሊት ዋናው ልጆቹን መከላከል፣ እናቶች እንዳይታረዱ፣ ዘር እንዲቀጥል፣ ሆድ መቀደድ ይብቃ ካሁን በኋላ ማለት እንዲቆም ማንኛውም ሰው ለኔ የታገለ ሰው ያ ሰው ሰው ነው። ሰው መሆን ብቻ ይበቃ ነበር። ከዛ ውጭ ግን ልታሳፍሩና ልታሸማቅቁ የምትሞክሩ ሰዎች ተውን ተውን።
እግዚአብሔር ህሊናችሁን ሰጥቷችሁ ህሊናችሁን እዚህ ጋር ልቀመጥ ህሊና ሰጥቷችሁ እንደኛ መጸለይና መስራት ብትችሉ ደስ ይለኝ ነበር። ግን አይሆን ካለ አትረብሹ። አማራ የሚነ አማራ ነኝ አትግደሉኝ የሚለውን ህብረተሰብ ወጣት ሆ ብሎ የተነሳውን ያመረረውን ለማበላሸትና ለማኮላሸት ወይም ለማሸማቀቅ አትሞክሩ። ህሊና ይኖራችሁ እባካችሁ፣ በጣም ነው የምለምናችሁ። በድንግል ማርያም በአላህ በምታምኑት ነገር ሁሉ ለምናችኋለን። ቢያንስ የራሳችሁን ሂደት አካሂዱ። ግን ራሳችሁ የአማራ ልጅ ሁናችሁ ግን አሁንም ደግሞ በካባው በኢትዮጵያ ካባ ብቻ ተሸፋፍናችሁ እንደዚህ ፋኖችንም ሆነ አማራ ነኝ አትግደሉ የሚለውን ለማሸማቀቅ የምትሞክሩ እባካችሁ እዚህ ላይ ተቆጠቡ። እያጠፋችሁ ነው። ግን ያ ማለት ደግሞ በኢትዮጵያ ብቻ ትቀጥልልኝ ሌላ አልፈልግም ካለ ደግሞ ሌላውን አያሸማቅ እንጂ መብቱ ነው ላለው ምንም ዶሚስ አንደርስታንድ ሚ። ስለዚህ ቢያንስ በመተናኮል በኢትዮጵያ ማህበር በተለያዩ እያየኋችሁ ነው። በጣም ማቃችሁ አጻጻፋችሁንም ለያችሁ በፌስቡክም ስማችሁን እየቀያየራችሁ በቫይበርም ዋትዛፕም እየገባችሁ እኔ ፋኖ ነኝ እኔ አማራ ነኝ የሚለውን ለማሸማቀቅ የምትሞክሩ ይሄ ድክመት ነው ብዬ አስባለሁ። ልዩነታችንን አጥበን ቢቻል ወደፊት እግዚአብሔር በፈቀደው መልኩ በአንድ ኢትዮጵያዊነት መስራት። እስከዛው ግን አትግደሉኝ አትረዱኝ የሚለውን በአማራ ብሔርነት አትግደሉኝ፣ በቃ ካሁን በኋላ አማራ እየተበላች እየታረደ አይደለም ኢትዮጵያ የምትቆመው፣ እኔን ሳትበላ ሳታርድ መሆን አለበት ብሎ የአማራ ልጅ ገና አሁን በጣም እንጩጭ ነው፣ እንደ ሳር ነው የወጣው። አትግደሉኝ ደፍሮ በቃ እኔን የማትከላከል እኔን የማትደበልቅ እኔን የምታርድ ኢትዮጵያ ትቅርብኝ የሚለውን አማራ ባትነጅሱ ጥሩ ነው። ትክክል። ይሄ ስሜት ይወጣም ብዬ አስባለሁ። ምሬት የወለደው ነው። ግን እስከዛው ድረስ ግን ስሜቱን አውጥቶ አማራ ስለተደራጀ አማራ አትግደሉኝ ስላለ ኢትዮጵያን ያፈርሳም ብዬ አላስብም። በፍጹም አማራ የኢትዮጵያ ጠላትም ሆኖ አያውቅም፣ ሊሆንም አይችልም። ግን አትግደሉኝ የማለት ግን መብት አለው። ባትረብሹት ጥሩ ነው ላለው። በተረፈ በጸሎት ሁላችንም ሀገራችን እናግዝ። የምንችለውን ያህል ደግሞ ማቴሪያልና ኢኮኖሚካልም ብናግዝ ጥሩ ነው። ልቦና ይስጣቸው መሪ ላይ የተቀመጡት። መቼም መሪ ተብሏል በስምም ልቦና ይስጣቸው። እኔ በእውነት እውነቴን ነው። ዛሬ አብይ አህመድ ተነስቶ በቃ ካሁን በኋላ በፍጹም እኔ እያለሁ አንድም ነፍስ አጠፋም አንድም አይታረድም ቢል አይልም ብዬ ነው የማስበው። ቢል እግዚአብሔር አይለም እንምላችሁ በቃ ፎርጊቭ አድርጌ የራሱ ጉዳይ። ሰው ካሁን በፊት እናወራረዳለን ካሁን በፊት የተደረገብን ቢል እኔ ከሱ ጎን ለመሰለፍ ፍቃደኛ ብዬ ነው የማስብ። ለምን ካሁን በኋላ የሚመጣው እልቂት ይብሳም ብዬ ስለማስብ የሞቱትን እንዴት ቤተሰቦቻችን እናቋቁም እንዴት እናድርግ ብሎ ወደፊት ማሰብ ነው የኋላው የሚብስ ከሆነ ብዬ አስባለሁ። ና ልቦና ይስጣቸው እነ ሽመልስ እነ ጋሽ አብይ አህመድ ብዙ ብዙ ሰዎች እነ ጃዋርም ልቦና ይስጣቸው እላለሁ። ከዛ ውጭ እኔ እንደምታዩት ብንዴቴንም እምባዬንም ወደ ውስጥ ነው እንጂ ምንም አፌን መክፈት መሳደብም አልወድምም፣ ባህሬም አይደለም ግን እንደ አንድ ኢትዮጵያዊ እንደ አንድ ቤተሰቦቿ እየታረዱባት እንዳለ ሰው ግን ድምጼ ማሰማትና መጮህ እፈልጋለሁ፣ ወደ እግዚአብሔርም ወደ ሰውም። እና በልመና ነው ግፋ ቢል በልመና ነው የምቃወመው ማለት ነው። ያ ማለት ግን ሁሌ በልመና ይሆናል ማለት አይደለም። ሁሉም አስተማሪ ሁሉም ዶክተር መሆን ስለማይችል መታገል ያለባችሁ በተለያየ መልኩ ይህንን ስርዓት መታገል ያለባችሁ በምችሉት ደግሞ መታገል መብታችሁ ነው። አንድ መንገድ አይደለም። ዘሪ ሶ መኒ ወይ ስርዓቱን እና ጊዜውን መታገል ብዬ አስባለሁ። ከሁሉ በላይ ግን ጦርነት እንኳን ለእኛ ለነጮችም አልበጃቸውም። ተራርደዋል፣ ተባልተዋል። ፈረንሳይ በሂትለር ጊዜ፣ ሩሽያ መጨረሻ ግን ያዋጣቸው አብሮ መስራት ስለሆነ ገደብ የሌለሽ መንገድ
ሀገር ሰርተው ይሄው አውሮፓውያን እያሉ ይሄው እኛ ራሱ ያለ ፓስፖርት ነው ጀርመን የምንመጣው፣ ቤልጅየም የምንመጣው። ሮማን ያድረስ ድሃዋ ሮማን ያድረስ ራሱ ማንም ሰው ተዘዋውሮ የመጣ ማለት ነው። እና እኛም ራሱ እስከ ጋና እስከ ጅቡቲ እስከ ኤርትራ ምንም ያለ ፓስፖርት መንሸራሸር ና መልካም ጊዜ ይመጣል ብዬ አስባለሁ። የሰው ልጅ መልካም ማሰቡ መመኘቱ ሌላ ነው። የኛ ጉድ ግን ጭራሽ ከቦታችን በመሰረት ነው አብረን የመሰረት ነው። አዲስ አበባ መግባት ራሱ እየተከለከለ ነው። እግዚአብሔር ይቅር ይበላቸው ነው የምለው። ተኝተው እያለሙ ነው ብዬ ነው የማስበው እንጂ ሰው በእውነታው በራሱ ሀገር ላይ እንደዚህ ሊሆን አይችልም ብዬ አስባለሁ። ይህም መንገብገብና ያልሆነ እንደው በቃ ምን ስያሜ የሚያጣ ነገር እግዚአብሔር ልቦና ሰጥቷቸው ወደ ራሳቸው እንዲመለሱ ያድርግን እላለሁኝ። በተረፈ ሁሌም ወገኖችንና አገሬን ረስቼ አላውቅም። እግዚአብሔር ከእናንተ ጋር ይሁን። ወዳችኋለሁ። ሰላም ዋሉልኝ።